ሰላም ጤና ይስጥልን የስካይ ቋንቋቱ ቤተሰቦች እንደምን አላችሁ? ዛሬ እንግሊዝኛ ለጀማሪዎች ክፍል 34ን ይዤላችሁ ቀርቤያለሁ። ሴንቴንስ ፕራክቲስ ወይም አረፍተ ነገር ልምምድ ይሆናል ዛሬ የምናየው። በክፍል 33 ስለ ትራንስፖርቴሽን ቮካቡላሪስ ወይም የመጓጓዣ ቃላትን አይተናል። ስለዚህ እነዛ ቃላቶች የተወሰኑትን ወስደን አረፍተ ነገር እየሰራን እንለማመዳለን ማለት ነው። እንጆይ እንደምታደርጉበት ተስፋ አደርጋለሁ። እንደሚከተለው አቀርብላችኋለሁ። He is getting off the bus. እዚጋ ባስ የሚለውን አይተናል። አውቶቡስ ማለት ነው ባስ። ጌቲንግ ኦፍ ማለት መውረድ ማለት ነው። ከመኪና ሊሆን ከማንኛውም መኪና ሊሆን ይችላል፣ ከአውቶቡስ፣ ከታክሲ እንዲሁም ከባቡር ሊሆን ይችላል። ጌቲንግ ኦፍ ካል መውረድ የሚለውን የአማርኛ ትርጉም ይሰጣል ማለት ነው። ሂ ማለት እሱ ማለት ነው። ስለዚህ he is getting off the bus እሱ ምን እያደረገ ነው? ከአውቶቡሱ እየወረደ ነው ማለት ነው። ከዛ በእንግሊዝኛ ደግሞ ለምሳሌ ተሳፍረን በአውቶቡስ እየሄድን በታክሲ እየሄድን ወራጅ ያለ ማለት ከፈለግን ደግሞ can I get off the bus here ወይም ደግሞ እዚህ ካን የሚለው በኩድ መተካት እንችላለን። could I get off the bus here እዚህ መውረድ ይችላል ሆነ ብለን ነው መጠየቅ ማለት ነው ለሾፌሩ። እዚህ ጋር ባስ በሚለው ቦታ እዚህ ጋር ባስ ነው ታክሲ ማድረግ እንችላለን። እየተካ በመንፈልገው ትራንስፖርቴሽን ማለት እዚህ ጋር እየተካን can I get off the bus here can I get off the taxi here እያል ወራጅ መኖሩን መጠቆም ወይም መናገር እንችላለን ማለት ነው። እዚህ ጋር ሁለተኛ ላይ ያለው ደግሞ they are getting in the bus they የሚለው እነሱ ማለት ነው። ሁለትና ከዛ በላይ ለሆኑ ሰዎች they እንላለን እነሱ ማለት ነው። ከዛ are የሚለው እነሱ ስለሆኑ they ለሚለው they is አንልም they are እንላለን። getting in ይሄን ባንድ ነው። getting ብቻውን ሳይሆን ልክ እዚህ ጋር getting off መውረድ ነው እንዳልነው ጌቲንግ ኢን ማለት ደግሞ መግባት ማለት ነው። መኪና ውስጥ ሊሆን ይችላል፣ ባቡር ውስጥ ሊሆን ይችላል። ጌት ኢን ካል መግባት ነው። የት ነው እየገቡ ያሉት? ዘ ባስ ወደ ይሄ ለምሳሌ የተማሪዎች ባስ ነው፣ የተማሪዎች አውቶቡስ ነው። ወደዛ እየገቡ ነው ያሉት። they are getting in ስለዚህ ጌቲንግ ኢን ማለት መግባት ማለት ነው። ወደ ትራንስፖርት ስንገባ ጌቲንግ ኢን ይሆናል ማለት ነው። ስንወርድ ደግሞ ጌቲንግ ኦፍ ይሆናል ማለት ነው። ጌቲንግ ኦፍ እና ጌቲንግ ኢን ማለት ነው። they are waiting at the train station ስጋም ዘ የሚለውን ዝጋ ጠቅሰናል። ዌቲንግ ማለት መጠበቅ ማለት ነው። የኛው ዌቲንግ ዌት ማለት መጠበቅ ሲሆን at the የት ነው የሚጠብቁት? ስፔሲፊክ ቦታው እየነገረ at the train station ዝጋ train station ማለት ባቡር ጣቢያ ማለት ነው። ትሬን ባቡር እንደሆነ አይተናል። ስቴሽን ደግሞ ይሄኛው ጣቢያ ወይም መናኸሪያ ይሆናል። ስለዚህ train station ስንል ባቡር ጣቢያ የሚለውን ትርጉም ይሰጣል ማለት ነው። ስለዚህ they are waiting at the train station ልክ እዚህ እንደምናየው ብዙ ሰዎች አሉ። እዚህ ጋር ምን እያደረጉ ነው? they are waiting እየጠበቁ ነው at the train station train station ጋር ወይም ባቡር ጣቢያው ጋር እየጠበቁ ነው። ምን እንደሚጠብቁ ግልጽ ነው። ባቡር ነው እየጠበቁ ያሉት ማለት ነው። she is riding motorbike እዚህ ጋር motorbike የሚለው ሞተር ሳይክል ማለት ነው። አይተናል እዛኛው ላይ ራይዲንግ ማለት መጋለብ ማለት ነው። ራይዲንግ መጋለብ ሺ የሚለው እሷን ነው የምትተካው። ስለዚህ ምን ይላል? she is riding motorbike እየጋለበች ነው ማለት ነው ሞተር ሳይክል። he is reading newspapers in the bus he የሚለው እሱ እዚህ ጋር እንዲሰዋለ እሱን ይገልጻል እሱ ማለት ነው። reading ማለት ማንበብ ማለት ነው። ይሄ reading ማንበብ ሲሆን newspapers ስንል ጋዜጣ ማለታችን ነው። በአንድ ላይ newspapers ስንል ጋዜጣ ይሆናል። ኒውስ ብቻ ካል ዜና ነው የሚሆነው። ኒውስ ብቻ ምን ከሆነ ዜና ይሆናል። ኒውስ ፔፐርስ ካልን ግን ጋዜጣ ማለታችን ነው። የት ነው እያነበበ ያለው? ኢን ዘ ባስ ልክ ባስ ውስጥ ወይ አውቶቡስ ውስጥ ጋዜጣ እያነበበ ነው ማለት ነው። ሰውየው ልክ ፒክቸሩን የሚመስል ሰውየው አለ፣ አውቶቡስ አለ፣ ሰውየው እዚህ ጋር አለ፣ እዚህ ጋዜጣ እያነበበ ነው። ስለዚህ he is reading newspapers in the bus እንላለን ማለት ነው። he is a pilot he የሚለው እሱን የሚተካልን እዚህ ጋር ፓይለት ማለት ያው አውሮፕላን አብራሪ ፓይለት በመባል ይታወቃል ማለት ነው። ስለዚህ የኛው ፒ ኮንሶናንት ስለሆነ እዚህ ጋር ኤ ተጠቅመናል ማለት ነው። እዚህ ኤ ፓይለት ነው ያለው። አን ፓይለት አላለ እዚህ ጋር ማን ያለው? ኤ ፓይለት ማለት አንድ አብራሪ የሚለውን ይገልጽልናል ማለት ነው። ግን ሁሉ ጊዜ እዚህ ጋር ኮንሶናንት ሆነ ማለት እዚህ ጋር ሁሉ ጊዜ እንጠቃል ማለት አይደለም። ለምሳሌ አን አወር ለምሳሌ አወር ሰዓት ሲጻፍ ለምሳሌ ኤች ኦ ዩ አር ነው። ኤች ኦ ዩ አር አወር ነው። አወር ነው ምን ሃወር ሳይሆን አወር ነው ሰዓት ማለት ነው። ሰዓት ስንል ግን አን አወር ነው እንጂ ምንም ኤ አወር አይደለም። ኤች ስለሆነ የመጀመሪያው ኤ ብለን አንጀምርም። ያ ማለት ሁሉ ጊዜ ኮንሶናንት ነው ማለት እዚህ ጋር ሁሉ ጊዜ ኤ እያልን እንጀምራለን ማለት አይደለም የሚለውን ያስረዳናል ማለት ነው። አን አወር ነው እንጂ ኤ አወር
ስለማንል ማለት ነው። ባስ ስቴሽንስ ባስ አውቶቡስ ነው። ስቴሽን ያው መናኸሪያ ይሆናል ማለት ነው። በጥቅሉ ባስ ስቴሽን አውቶቡስ መናኸሪያ የሚለውን ትርጓሜ ይሰጠናል ማለት ነው። he is driving the bus ባስን እናውቃለን። he የሚለውን እናውቃለን። ከዛ is የሚለውን እናውቃለን። ከዛ ድራይቪንግ ማለት ድራይቪንግ ማለት መንዳት ወይም ደግሞ ማሽከርከር ይሆናል ማለት ነው። ድራይቨር ስንል ሾፌር ወይም አሽከርካሪ ማለታችን ነው። ድራይቨር ስንል ድራይቪንግ ስንል ግን አክሽን ነው የሚሆነው። እያሽከረከረ ነው። he driving እያሽከረከረ ወይም እየነዳ ነው ማለት ነው። he driving the bus ስለዚህ አውቶቡሱን እየነዳ ነው ወይም እያሽከረከረ ነው የሚለውን ትርጉም ይሰጠናል ማለት ነው። አሁን ደግሞ እያንዳንዱን አረፍተ ነገር በእኔ ፕሮናውንስ አደርገዋለሁ። እናንተ ደግሞ እኔን ተከትላችሁ እኔ የምለውን ማለት ይኖርባችኋል። እስካሁን የነገርኳችሁ ትርጉሙን እንድትይዙት እንዲገባችሁ ነው እንጂ የቋንቋ ስኪል ብዙም አያዳብርም። ቋንቋ ስኪላችሁን ለማዳበር በእንግሊዝኛ መደጋገም ይኖርባችኋል። መስማት የሚባለውን መስማት፣ የሰማችሁትን ደግሞ እናንተ እንደገና ማለት ወይም መድገም ይኖርባችኋል ማለት ነው። እንቀጥል። he is getting off the bus. he is getting off the bus. he is getting off the bus. they are getting in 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 the bus. they are waiting at the train station. they are waiting at the train station. they are waiting at the train station. she is riding motorbike. she is riding motorbike. she is riding motorbike. he is reading newspapers in the bus. he is reading newspapers in the bus. he is reading newspapers in the bus. he is a pilot. he is a pilot. he is a pilot. bus station. bus station. bus station. he is driving the bus. he is driving the bus. he is driving the bus. can I get off the bus here? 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 or could I get off the bus here? could I get off the bus here? could I get off the bus here? ክፍል 34 ይህን ይመስል ነበር። ብዙ ነገር አዳዲስ ነገሮችን እንዳገኛችሁ ተስፋ አደርጋለሁ። ጌቲንግ ኦፍ፣ ጌቲንግ ኢን፣ ባስ ስቴሽን፣ ትሬን ስቴሽንስ እና ኒውስፔፐርስ፣ ድራይቪንግ፣ ራይዲንግ የሚሉት አዳዲስ ቃላቶች ናቸው ከክፍል 33 በተጨማሪና ብዙ ነገር እንዳገኛችሁ ተስፋ አደርጋለሁኝ። በጥቅሉ ክፍል 34 ይህን ይመስል ነበር። ክፍል 35 በሌላ ርዕስ
ሌላ ርዕስ ይዤላችሁ እቀርባለሁኝ። ቤተሰብ የሆናችሁ አስተያየት እየሰጣችሁኝ ያላችሁ ሁላችሁንም ከልብ አመሰግናለሁኝ። ቤተሰብ ያልሆናችሁ ደግሞ ቤተሰብ በመሆን እንድታበረታቱን አሁንም በአክብሮት እጠይቃለሁ። ቻው፣ ሰላም ሁኑ።